ይልቃል ከፋለ ባላለ የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ ኃላፊ ነኝ። ከሁሉ አስቀድሜ የተወደዳችሁ ተማሪዎች፣ መምህራን፣ ወላጆች እና አጠቃላይ የክልላችን ህዝብ እንኳን ለ2014 የትምህርት ዘመን አደረሳችሁ ላለሁ። አሁን ትምህርት ቤቶችን ለመክፈት መዘጋጃ ጊዜ ነበር። ነገር ግን ወራሪው ዘራፊውና ጨፍጫፊው ትነት ባደረገብን ጥቃት ከወደሙ ንብረቶች በግንባር ቀደምትነት የሚጠቀሱ ትምህርት ቤቶች ናቸው። የትምህርት ቤቶች በርካታ ንብረቶች ተዘርፈዋል፣ ወድመዋል። ብዙ ልጆች እና ወላጆች በመጎዳታቸው ወጣቶች በየአካባቢው ገንዘብ በማሰባሰብ ደብተር አጥተው እስክርቢቶ አጥተው ትምህርት ሳይማሩ እንዳይቀሩ ልጆቻችን የምትችሉትን አስተዋጽኦ እንድታረጉ በዚህ አጋጣሚ ጥሪዬን አቀርባለሁ። መስከረም 3 ጀምሮ አዲስና ነባር ተማሪዎች ትምህርት ቤት ምዝገባ ይካሄዳል። በተለይ የወደሙ ትምህርት ቤቶችን እንደገና ባጭር ጊዜ ስራ ለማስጀመር ልዩ እንቅስቃሴ እያደረግን እንገኛለን። ስለሆነም በጊዜያዊነትም ቢሆን ትምህርት ለማስቀጠል የተዘጋጀነ በመሆኑ ተማሪዎችም መምህራንም ወላጆችም በዚህ አሳሰብ እና እይታ ተመልክተው ተገቢውን ቅድመ ዝግጅት እንዲያደርጉ ጥሪ ያስተላልፋለሁ። መጪው ዘመን መልካም የትምህርት የልማት እና የስኬት ዘመን እንዲሆንልን እመኛለሁ። አመሰግናለሁ። አማኒ ሁንቸ ያሰማ